በዓለም አቀፍ ደረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ26 ሚሊዮን በላይ ደርሷል። ቫይረሱ የተገኘባቸውና ህይወታቸውን ያጡ ሰዎች ቁጥር ደግሞ 867,000 ተሻግሯል። ይህንን የተመለከተ አሃዛዊ መረጃ ልታደርሰን ሪፖርተራችን ሮዛ መኮንን ስቱዲዮ ተገኝታለች። ጤና ይስጥልን፣ ቆየሽ? እንዴት ሰላም ነሽ ወይ? እንዴት መቅደስ ያለሽ? አመሰግናለሁ መቅደስ። ተመልካቾቻችን፣ እንግዲህ በዓለም አቀፍ ደረጃ የኮቪድ-19 የተያዙ ሰዎች ቁጥር ከጊዜ ወደ ጊዜ በፍጥነት እየጨመረ ነው የሚገኘው። አሁን ላይ በዓለም አቀፍ ደረጃ እንግዲህ በኮቪድ-19 የተያዙ ሰዎች ቁጥር ከ26.1 ሚሊዮን በላይ ተሻግሯል። ከዚህ ውስጥ ደግሞ ከ17.2 ሚሊዮን በላይ የሚሆኑት ማገገም መቻላቸው ነው እየተነገረ የሚገኘው። የሟቾች ቁጥርም ከ867,000 በላይ ልቋል። እንግዲህ ይህ የሚያመላክተው እዚህ ስቱዲዮችን ድረስ እስከገባንበት ያለውን ቁጥሮች ብቻ ይሆናል። በቅደም ተከተል ከአንድ እስከ ሶስት ያሉ በዓለማችን ደረጃ የኮቪድ-19 ታካሚዎች ያሉባቸው ሀገራትን ስንመለከት በቀዳሚነት የምትቀመጠው አሜሪካ ናት። ከዛ ቀጥሎ ብራዚል እና ህንድም እንደዚሁ ተከታዩን ስፍራ የያዙ ሀገራት ናቸው። አሜሪካ እንግዲህ ከ6.1 ሚሊዮን በላይ ዜጎቿ የኮቪድ-19 ታካሚዎች ሆኗል። ከዚህ ውስጥ ደግሞ በማገገም ደረጃ ወደ 2.2 አካባቢ የሚሆኑ ዜጎቿ ናቸው ያገገሙት። በሞትም ስንመለከት ወደ 185,000 በላይ የሚሆኑ ዜጎቿ እንደዚሁ ህይወታቸውን አጥተዋል ማለት ነው። በብራዚል ከ4 ሚሊዮን በላይ የተያዙ ሰዎች ቁጥር አለ። ወደ 123,000 የሚሆኑት የሞቱ እንዲሁም ደግሞ ከ3.2 በላይ የሚሆኑት ያገገሙ ናቸው። በህንድ ከ3.8 በላይ የሚሆኑ ሰዎች በኮቪድ-19 ተይዘዋል። ከዛ ውስጥ 67,000 ያህል ህይወታቸውን ሲያጡ ወደ 2.9 ያህሉ ደግሞ ማገገማቸው እየተነገረ ነው የሚገኘው። እንግዲህ በአፍሪካም ያለውን ሁኔታ ስንመለከት በአፍሪካ ከጊዜ ወደ ጊዜ በኮቪድ-19 የተያዙ ሰዎች ቁጥር እየጨመረ ነው የመጣው። ከ1.2 ሚሊዮን በላይም ተሻግሯል በቫይረሱ የተያዙ ሰዎች ቁጥር። ከዛ ባለፈ የአገጋሚዎችም ቁጥር እንደዚሁ ከ1 ሚሊዮን በላይ መሻገሩን ነው መረጃዎች የሚያሳዩት። በሞትም ደረጃ አህጉሪቱ ላይ የተመዘገቡ ሞቶች ከ30,000 በላይ እንደዚሁ መውጣታቸው ነው የሚነገረው። በሀገራት ደረጃ በዝርዝር ስንመለከታቸው ደግሞ ደቡብ አፍሪካ የመጀመሪያውን ስፍራ ትይዛለች። ቀጥላ የምትቀመጠው ግብጽ ነች። እንዲሁም ደግሞ በሶስተኝነት ሞሮኮ ቁጥር አላት ማለት ነው። እንግዲህ በደቡብ አፍሪካ ትልቁ የሆኑ ቁጥር ስንመለከት ከ630,000 በላይ የሚሆኑ ዜጎች በኮቪድ-19 መያዛቸውን መረጃዎች ያመላክታሉ። የጆን ሆፕኪንስ መረጃ እንዳወጣው ከሆነ እንግዲህ የሞቱም ከ14,000 በላይ እንዲሁም ደግሞ ያገገሙም ቢሆኑ ከ553,000 በላይ በደቡብ አፍሪካ መሻገራቸውን ነው የሚያመላክቱት። የግብፅን ቁጥር ደግሞ ስንመለከት ከ99,000 በላይ ዜጎቿ በኮቪድ-19 መያዛቸውን ያመላክታል። እንዲሁም ደግሞ ከ5,000 በላይ የሚሆኑት ሲሞቱ ከ74,000 በላይ የሚሆኑት ደግሞ ማገገማቸው እየተነገረ ነው የሚገኘው። በሞሮኮ ከ65,000 በላይ የሚሆኑ ዜጎቿ ሲያዙ ከ1,200 በላይ የሚሆኑ ዜጎቿ ህይወታቸውን አጥተዋል። ከ50,000 በላይ ዜጎቿ ደግሞ ማገገም ችለዋል። በኢትዮጵያ ደግሞ በእኛ ሀገር ያለውን ሁኔታ ስንመለከት ባለፉት 24 ሰዓታት ድረስ በተጠናቀረው መረጃ ማለት ነው እንግዲህ በጠቅላላ የተያዙ 54,409 ከዛ ባለፈ ደግሞ የ19,903 የሚያህሉት ደግሞ ያገገሙ እንዲሁም ህይወታቸውን በኮቪድ-19 ያጡ ሰዎች ቁጥር ወደ 846 ደርሷል ማለት ነው። በዚህ አጋጣሚ እንግዲህ ሁላችንም ከኮቪድ-19 ራሳችንን በመጠበቅ የዜግነት ግዴታችንን መወጣት ይገባል የሚለውን ለማሳየት እየወጡ ያሉ ቁጥሮች በቂ እንደሚሆኑ ይታመናል ማለት ነው። ለወቅቱ ያለኝ መረጃ ይህን ይመስላል። አመሰግናለሁ። አመሰግናለሁ ሮዛ።